ሄሎ፣ ጤና ይስጥልኝ። ብዙ አስጠብቀናል፣ ይቅርታ እንጠይቃለን። ግን ያው ይረዱናል ብዬ ተስፋ አደርጋለሁ። ስሞንና የደወሉበትን ቦታ ገልጠው መቀጠል ይችላሉ ጥያቄውን። እሺ፣ አንደበት ነኝ። ከእንግሊዝ ነው የደወልኩት። እሺ፣ በመጀመሪያ ሪዮት፣ ለዚህ ዝግጅት በጣም እናመሰግናለን። ጥሩ ፕሮግራም ነው ያዘጋጃችሁ። ቴዲም አሪፍ ነው የምጠይቀው ጥያቄ። አቶ ልደቱንም የጽናት አራያ እና የትውልድ ኩራት ነው ለን ልገልጽ እፈልጋለሁ። ከዛ ሁለት ጥያቄዎች አሉኝ። የመጀመሪያ ጥያቄ በቅርብ ጊዜ ኢዴፓ በሰጠው መግለጫ ላይ ከባልደራስ ጋር በጋራ አጀንዳ ላይ ለመስራት ፍላጎት እንዳላችሁ ተናግራችሁ ነበረ እና ይሄ ነገር ምን ያህል ሄዷል? የምታቀዱትስ ነገር ምንድን ነው? ለመስራት ያቀዳችሁት በምን መልኩ ነው ማለት ነው? እሱን አንደኛ ጥያቄ ነው። ሁለተኛ ጥያቄ ደግሞ በአሁኑ ወቅት በሚፈጠረው ነገር የቀድሞ የግንቦት ሰባት አመራሮች አሁን ኢዜማን የሚመሩት አካላት ትችትም ሆነ የተቀባይነት ሁኔታቸው በህዝቡ ዘንድ ጥያቄ ውስጥ ገብቷል። በአንጻሩ ደግሞ የኢዴፓ መሰማትም መደመጥም ከድሮ በተሻለ ሁኔታ እያየን ነው እና ይሄ ነገር የመጣው ማንኛችሁ ተለውጣችሁ ነው? ማንኛችሁ ከድሮ ሰው ከነበረው አስተሳሰብ ለውጥ አምጥታችሁ ነው ይሄ የሆነው የሚለውን ለመጠየቅ ፈልጋለሁ። እሺ ከዛ ውጭ እናመሰግናለሁ። እሺ፣ እናመሰግናለን። ጥያቄዎቹን እንደያዟቸው ነው ማምነው። እሺ እሺ፣ እንቀጥላለን። እናመሰግናለን አንደበት ከእንግሊዝ። እንቀጥላለን። ጥያቄ መቀበላችንን ብዙ ስልክ ነው እየጎረፈ ያለው። አንዳንድ ጊዜ ስልኩ መስራት ያቆማል። ሀሎ፣ ከኋላ ያለውን ሬዲዮ ቢዘጉልን ጥሩ ነው። ይቀጥሉ። ሄሎ፣ እኔ ነው። ሀይ ቴዲ፣ እንዴት ነህ? ደህና ደህና። ኦኬ፣ ሰላም እላለሁ ለአቶ ልደቱ አያሌው። በጣም የማደንቃቸው ፖለቲከኛ ናቸው፣ በጣም የማከብራቸው። እንደውም ለማጋነን አይሆን እንጂ ልደቱ አያሌው ፕራይም ሚኒስተር ሆኖ በዚህ ሰዓት በአብይ አህመድን ሴት ባየው ደስታዬን አልችለውም ነበረ። ምክንያቱም በእውቀትም በፖለቲካ ትንተናም በጣም ሰው አይደን ነው። እነ አቶ ብርሃኑ ነጋ በሰሩት የፖለቲካ ሼር ያልተደሰተ ሰው እርሶ ጋር ፎልት እንደሰሩ አድርገው ነው የሚያስቡት። ይህንንም ማየት የምትችልበት መንገድ አቶ ብርሃኑ ነጋና እኔ አንድ ላይ ሚዲያ ብንገናኝና ጥያቄውም ክሊር ማድረግ ቢቻል የአቶ ልደቱ አያሌው ስማርትነት ወይም ደግሞ ታታሪነት ይታይ ነበረ ብዬ አስባለሁ። ይህንን ለማድነቅ ነው እንዳልኩ። ጥያቄ ግን አንድ ነች። እሷንም ብዙ ጊዜ ፕራይም ሚኒስተር ሲናገሩ ምርጫው ይቀጥላል፣ ይደረጋል፣ አገሯም ትቀጥላለች፣ ሰው ነው የሚሞተው የሚባል አንድ በጣም አውትሬጅድ የሆነ የሚጠቀሙት ቃል አለ። በጣም የሚያስፈራ ማለት ነው። ኢትዮጵያ ለአቶ ልደቱ አያሌው የሚገልጹበትን አይን ምንድን ነው? ህዝቧ የሚሞት ነው፣ ህዝቡ ነው የሚሞተው፣ ግን አገሯን ትቀጥላለች ሲባል አገር ያለ ህዝብ ምንድን ነው? እሺ፣ ሰው አንድ ጥያቄ እሱ ነው እሱ እና በጣም ማደንቆት ነው። አቶ ልደቱ አያሌው አንድ ቀን ፕራይም ሚኒስትር ሆኖ ማየት ፈልጋለሁ። አመሰግናለሁ። ታንክ ዩ ዴዲ። እሺ፣ የተወሰኑ ጥያቄዎች እንቀበል። አሁንም በተቻለ መጠን ለማካተት በጥያቄዎቻችን ውስጥ ይሰማል። ይሰማል። ቴዲ ሰላም አላችሁ? ደህና ደህና። ማንም በል፣ ከወዴት ተደወለልን? መኮንን ከዚሁ ነኝ። እሺ፣ ከዲሲ። እሺ፣ የእኔ ጥያቄ አንድ ወጥ የሆነ ነገር ያለው አቶ ልደቱ ላይ ምንድን ነው? ስቲል የቲፒኤልኤፍ ደጋፊዎች የእሳቸው ቀንደኛ ደጋፊ ናቸው። ከምን የመነጨ ነው? እስካሁን ድረስ አሁን እንኳን እና በጣም ግልጽ ያልሆነ ነገር አለ እና ያንን እንደ ትንሽ ክላሪፋይ ቢያደርጉልኝ። ታንክ ዩ። እሺ እሺ እሺ፣ እናመሰግናለን። አንድን ጨምር አይደል? አንድን ጨምርና ጥያቄዎቻችሁን እናስተናግድና ሰዓቱ እየተገባደደ ስለሆነ ቶሎ ብለን እንደው ጥያቄዎቻችሁን ማስተናገድ እንድንችል እናደርጋለን። እሺ ከአንድ እሺ። ስለዚህ እሺ፣ አንድ ይሰማል። እሺ፣ ከታዳሚዎቻችን ጋር አገናኙትና
ሀሳቡን ማለት የደወሉበትን ቦታና ስም ነግረውን ይቀጥላሉ ማለት ነው። አሁን መቀጠል ይችላሉ። ይቀጥሉ። ኦኬ፣ ስሜ አንድነት አለሙ በላይ ይባላለው። የምደውለው ከጀርመን ፍራንክፈርት ነው። እሺ ሁለት ጥያቄ አለኝ ለአቶ ልደቱ። እሺ የመጀመሪያው ጥያቄ ያው ምርጫ 97ን በተመለከተ ያው ባለፈው ታሪክ አዲስ አበቤን አቶ ልደቱ ይቅርታ ለመጠየቅ ፈቃደኛ ናቸው ወይ? ማለት ይቅርታ ጠይቀው ቀደም ሲል ጥያቄውን መልሰውታል። ምናልባት የበለጠ ማብራራት ከፈለጉ ይቅርታ እንዲጠይቁ የሚፈልጉበት ጉዳይ ምንድን ነው? ማለቴ ስለ ይሄ ያለፈው ስለ ሞቱ ምናምን ገባ፣ ስለ ሞተት ወጣቶች ወንድሞቻችን፣ በቃ አጠቃላይ ህዝቡን ነው ገባ፣ ፖለቲከኛው ምናምን ሳይሆን ህዝቡን፣ እኛን አዲስ አበቢዎችን ህዝቡን ይቅርታ መጠየቅ ይፈልጋሉ፣ ባለፉ በተፈጠረው በታሪክ በአጠቃላይ ማለት ነው። እሺ እሱ ነው ጥያቄ። እሺ ሁለተኛው ጥያቄ ደግሞ በባልደራስን በተመለከተ በመግለጫቸው ላይም እንዴት ነው ከባልደራስ ጋር እናግዘዋለን፣ የባልደራስን እንቅስቃሴ እንደግፋለን ብለዋል። ምን አይነት ፕሮግራም ቀርጸዋል ለባልደራስ? እንዴት ነው የአዲስ አበቤን ጥያቄ እንቀበለዋለን ብላችሁ ምን ያህል ተስፈኛ፣ ምን ያህል ቁርጠኛ ናችሁ የሚለውን ነገር የበለጠ ቢያስረዱኝ ብዬ ነው። እሺ፣ እናመሰግናለን። ያነሷቸው ጥያቄዎች ከሞላ ጎደል ቀደም ሲል ተነስተው የነበሩ ስለሆነ አንድ ሊመልሷቸው ይችላሉ ከፈቀዱ። ግን አንድ ሰው ብንጨምር ምናልባት ሊረዳ ይችላል ብዬ አስባለሁም። ስለዚህ እሱን እናደርጋለን። የመጨረሻ ዙራችንም ሊሆን ስለሚችል እሱን አንድ ጥያቄ እንጨምር ብዬ ነው። እየተከታተላችሁ ያላችሁት ርእዮት ሚዲያ ነው። በመላ ዓለም ሆናችሁ በኢንተርኔትና በሌሎች የመገናኛ ዘዴዎች የምትከታተሉትን ሁሉ ከልብ እናመሰግናለን። እሺ እንቀጥላለን ጥያቄ መቀበላችንን። እሺ ይሰማል? ሀሎ ሀሎ። እሺ ሀሎ ይሰማል አይደል? እሺ። ስለዚህ ለተከታታዮቻችን ስሙንና የደወሉበትን ቦታ ነግረው መቀጠል ይችላሉ ጥያቄውን። እሺ፣ ያመሰግናለሁ ቴዲ። እኔ ስሜ ቤዛ አለም እባላለሁ። ከዚህ ከአትላንታ ነው ደውለው። እሺ እኔ ለአቶ ልደቱ ያለኝ ጥያቄ እኔ በግሌ የኢትዮጵያ ችግር ብዬ ማምነው እስከ ዛሬ ላለፉት 40 ምናምን ዓመት እነኚህ የግራ ክንፈኞች የእርስ በርስ ጠብ ነው እንጂ የሚታየው ከዛ ወጣ ያለ ኦልተርኔት አስተሳሰብ ወይም አይዲዮሎጂ አላየውም። እና ለአቶ ልደቱ ያለኝ ጥያቄ እርስዎ የሚከተሉት ርዕዮተ ዓለም ወደ ግራው ነው፣ ወደ ቀኙ ነው፣ ወደ የትኛው ነው የሚለው ነው። በጣም አመሰግናለሁ። ይስጥልኝ። እሺ፣ እናመሰግናለን። እሺ፣ እነዚህን ጥያቄዎች እንመልስ እንደ መጨረሻ ነው። እሺ፣ እናመሰግናለን። እንደ መጨረሻ ዙር ነው የምናየው የሚመስለኝ። ስለዚህ ጥያቄዎቹ የሚወስዱበትን ጊዜ እናይና እንወስናለን። ከመጀመሪያው እንጀምር እንግዲህ። እሺ፣ የመጀመሪያው አዎ፣ ይቅርታ። ሀሎ ሀሎ፣ ይሰማል? አቤት። እሺ፣ ባጭሩ አንድ ጥያቄ ያክሉልንና ይቀጥሉ። ስሞንና እሺ ሀሎ፣ ከኋላ ያለውን ድምጽ ቢዘጉልን ጥሩ ነው። ዘግቻለሁ። እሺ እሺ። ከየት? ጤና ይስጥልኝ። ከእንግሊዝ ሀገር ነው የምደውለው፣ ከበርሚንግሃም ብሩክ እባላለሁ። እሺ እሺ። አይ አንድ ሁለት አጫጭር ጥያቄ ለአቶ ልደቱ ለመጠየቅ ነበር። እሺ። ያው ስለ እንትናቸው ሳይሆን ቀጥታ ሰዓት ስለሌለ ጥያቄ ውስጥ ልግባ። አንደኛው ቅድም ጀምረውት ነበር አቶ ልደቱ ቅንጅት እኔ ወደ ኋላ ነው የሚሄደው። ቅንጅቱ ከወያኔ ጋር በሚደራደርበት ጊዜ ሰልፉ የተሰረዘው ያለ ቅንጅቱ እውቅና ነው የሚል አንዳንድ ጽሁፎች ላይ የወጣ ነገር አለ። በአቶ ብርሃኑ እና በበየነ ጴጥሮስ ብቻ እንደተሰረዘ እና የአመራሩ የቅንጅቱ በቴሌቪዥን ከኢትዮጵያ ሕዝብ አብሮ እንደሰማው አንዳንድ ጽሁፎች ወጥተዋል። ቀደም ሲል ያ ነገር አንስተውት ነበረ እሱን እና እኮ ግን በደንብ አልተናገሩትም። እሺ አንስተውት እሱን እየጠበቅኩ ነበረ።
ወደ ሌላ ጥያቄ መራሃቸው። እሱን በግልጽ አብራርተውታል ብዬ ስላሰብኩ እንዲነግሩንና ነው። እሺ፣ ሀሳብ ይሰጡበታል፣ ሀሳብ ይሰጡበታል። ሁለተኛው ጥያቄ ትንሽ ፐርሰናል ሊሆን ይችላል። ቅንጅት ውስጥ በተሰራው ሸር አቶ ልደቱ ለነ ብርሃኑ ነጋ ፖለቲካ በጣም አስጊ ሰው እንደሆኑ ስላወቁ የነ ብርሃኑ ግሩፕ ይህንን ሸር ሰርቶ መጀመሪያ እንደውም ልደቱ ለነሱ ዋና ጠንቅ እንደሆነ የነሱን ይሄ የሌፍት አሰራር እንደሚያውቅ ስለተረዱ ከአቶ ኃይሉ በፊት ልደቱን ማስወገድ እንዳለባቸው ተረድተው ያንን እንቅስቃሴ በምርጫው የቅንጅቱ አመራሮች በሚመረጡበት ጊዜ ያንን ነገር ፈጽመዋል። ልደቱ ከቅንጅቱ ተባሮ ሲወጣ አቶ ኃይሉ ሸዋል ዛሬ የሉም፣ አይጠየቁም። ግን አቶ ኃይሉን እኔ ነበርኩ ማሰጋቸው፣ እኔን አስወግደዋል፣ አሁን አንተን ነው የሚያስወግዱህ ቀጥሎ ብሎ ለአቶ ኃይሉ ነግሯቸዋል የሚል ጽሑፍ ስላነበቡ ይሄ በእውነት ትክክል ነው ወይ? ይሄ ነው። አመሰግናለሁ። እሺ እሺ እሺ፣ እናመሰግናለን። አንድ መጨመር አለብኝ ከትልቅ ይቅርታ ጋር የመጨረሻ ዙር እናደርገዋለን ባይሆን። እሺ፣ በተለያዩ ሁለት ስልኮች ናቸው ያስቀመጥ ናቸው። በሁለቱም ስልኮች እየተደወለ ነውና ነው። እሺ፣ የመጨረሻ ጠያቂያችን። ሄሎ ሄሎ፣ እኔ ነው? አዎ። ሰላም ቴዲ፣ ሱራፌል ነኝ ከጀርመን። እሺ፣ ለአቶ ልደቱ ሁለት ጥያቄ አለኝ። አንደኛው ጥያቄ ይሄ በትምህርት ደረጃቸው አኳያ የተናገሩት ነገር ብዙም እኔን አላረካኝም። ምክንያቱም ሁለት ዲግሪ ከአዲስ አበባ ዩኒቨርሲቲ እንደወሰዱ እና አንድ ዲግሪ ደግሞ ከእንግሊዝ ያ ትምህርት የወሰዱት ሬጉላርሊ ትምህርት ቤት ገብተው ነው የተማሩት ወይስ እንደ ሌሎቹ የህወሓት ባለስልጣኖች ምናምን በተልእኮ ነው? አንደኛው። ሁለተኛው ጥያቄ ደግሞ አጠር አድርገዋለሁ። ሁለተኛው ጥያቄ አንድ ወዳጄ በሳቸው ፓርቲ ውስጥ በኢዴፓ ፓርቲ ውስጥ በአመራር ደረጃ የነበረ ወዳጄ እንዳጫወተኝ በኢዴፓ ፓርቲ ውስጥም ፍራክሽን የተፈጠረበት ዋናው ምክንያት እሳቸውም ክሬዲቢሊቲ ያጡበት ዋናው ምክንያት የባንክ አካውንታችንን በግልጽ እናሳይ በሚል ያው መመሪያ አውጥተው እሳቸው የባንክ አካውንት ውስጥ ከዛ ከምርጫ 97 በኋላ በጣም ብዙ አማውንት በሰዓቱ ብዙ አማውንት ያለው ገንዘብ እንደተገኘና ለዚህም ጥያቄ መለሱት መልስ ነጋዴ ነኝ የሚል መልስ እንደሰጡ ነው። ስለምነግድ በጣም ብዙ ገንዘብ አለኝ ነው ያሉት። እና የዩኒቨርሲቲ ትምህርቱም ተጨምሮበት የፖለቲካው አክቲቪቲ እና ሄሎ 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 ኔትወርኩ ጥያቄውን ወስጄዋለሁ። ሁለት ነው ቀርቦ። እሺ እሺ እሺ፣ እንግዲያው ጥያቄውን እንግዲህ ኔትወርኩ ሲቋረጥ ነው አሁን ቀደም ሲል የምትሰሙት ድምፅ። እሺ፣ እንግዲያውስ እንቀጥለው። በቃ ከመጀመሪያውን ጀምር። እንግዲያውስ ለአሁኑ ለዛሬ በቂ ጥያቄዎች ወስደናል። እነዚህን ጥያቄዎች መልሰን ዝግጅታችንን እናጠናቀቃለን። የምትከታተሉት ከአቶ ልደቱ አያሌው ጋር የምናደርገው ልዩ ቆይታ ነው በርእዮት ሚዲያ በ202 4188 እና በዋትሳፕ በቫይበር በኢሞ በዱዎ በቴሌግራም በ202 4185 8418 አስተያየቶቻችሁን በድምጽ በጽሁፍ በምስል ብትልኩልን እናስተናግዳለን ለማለት ነው። እሺ፣ ከመጀመሪያው ጥያቄ እንጀምራለን ወይስ ከኋላ? ከኋላ እንዳይረሳይ ብዬ ነው። መጨረሻ ወንድሜ ከጠየቁት ጥያቄ ከባንክ አካውንት ጋር ተያይዞ እንዲህ አይነት ጥያቄ ቀርቦ ምናምን አሁን የሚለው 91ኛው አሉባልታ አድርጌ መዝግቤዋለሁ። ምክንያቱም እስካሁን ሰምቼውም አላቅ ነው፣ የተከሰተም ነገር አይደለም። አንድም ቀን እንዲህ አይነት ጥያቄ ተነስቶ ማያውቅ። ትምህርት ቤትን በተልኮ ነው ወይ? አይደለም፣ በተልኮ አይደለም። ክላስ ውስጥ ገብቼ ነው የተማርኩት ሶስቱንም ዲግሪ። የአቶ ቤዛ ጥያቄ እንትን ርዕዮተ ዓለማችሁ ምንድን ነው የሚለው እንግዲህ ሰፊ ማብራሪያ ሊጠይቅ ይችላል። በጥቅሉ ግን የሊበራል ዲሞክራሲ አራማጆች ነን። በግብ ደረጃ መድረሻችን፣ ግባችን ሊበራል ዲሞክራሲ ነው። ወደዛ ለመድረስ ግን ከሊበራል ዲሞክራሲ ውጭ የሆኑ ከሶሻል ዲሞክራሲ
ከዲቨሎፕመንታል ስቴትም የምንወስዳቸው ሴቶች አሉ ብለን እናምናለን። መድረሻችን ግን ሊበራል ዲሞክራሲ ነው ብለን እናምናለን። ሪዮት አላማችን ከእሱ አንጻር ነው። ሌላው ከዚህ ከሰልፉ የቀረው የሚለው ቅድም መልሼዋለሁኝ እና ሰልፉ እኔ እስከማውቀው ድረስ በቅንጅት ውሳኔ አይደለም። ቅድም እንዳልኩት ቤቴ ስር ላይ ሆኜ ነው የሰማሁት። እኔ ሌሎቹም የቅንጅት አመራሮች በዚህ ደረጃ ቁጭ ብለው እንዳልወስኑ አውቃለሁ። ከፈረንጆች ጋር ውይይት ተደርጎ እና አቶ መለስ ፈረንጆቹን በአማላጅነት ልከው ፈረንጆቹ አሳማኝ ሆነው የተወሰነ ነገር መሆኑን የሰማሁት ቅንጅቱ እንዳልወሰነ ነው የሰማሁት። በዛ አይነት ውሳኔም አልተካፈልኩም እኔ። በነገራችን ላይ ለምን ሌሎቹ ይህን እውነት ለመግለጽ በሚገባ ቁጥር ሳይወጡ የቀሩ ይመስሉታል? ሳይወጡ አልገባኝ። ማለት አሁን ያሉትን እርሶ ያሉትን የቅንጅቱን ሂደት በዚህ የሰልፉ መሰረዝ ወቅት የቅንጅት አመራር አለመካፈሉን ሌሎች አላወቅንም ያሉ በአደባባይ ላይ ወጥተን አንናገርም ያሉ ሰዎች ለምን አደባባይ ወጥቶ በሚዲያ ገለጽ አልሰጡ? ቴዲ ዛሬ ስናወራ የዋል ነው እኮ እኔን የሚመለከተው ነገር ሁሉ እኮ 15 ዓመት እኮ ማንም ያወራው የለም። አንዳንዶቹ ለምሳሌ አሁን ፓርላማ ይገባ ይገባ በሚለው ጥያቄ የኛ አቋም ትክክል እንደነበረ እኮ ከ13 ከ14 ዓመት በኋላ ነው ዛሬ እየተናገሩ ያሉት። ስለዚህ መጠየቅ ያለባቸው እነሱ ናቸው። ምክንያቱም አንዳንዱ ነገር የእነ ልደቱን እውነት ብንመሰክር ህዝቡ ይጠላናል ብለውም የሚያምኑ ሰዎች ነበሩ። ስለዚህ ከዛ አንጻር ካልኩሌት እያደረጉ ነበር እውነቱን ለህዝብ የሚያወጡት። ስለዚህ ብዙ ተደብቀው የቀሩ ነገሮች እኮ አሉ። ለዚህ ነው እኮ እኔ ብዙ ጊዜ የቅንጅት ሰዎች ጋራ ለምን አንድ ላይ ቁጭ ብለን በቴሌቪዥን በሬዲዮ በህዝብ ፊት አንወያይም ወይ አንከራከርም ወይ ተከራክረን ለምን ይህን ቻፕተር አንዘጋው የምለው ሁልጊዜ ያለ ምክንያት አይደለም። ብዙ ሚስአንደርስታንዲንጎች ስላሉ የተደበቁ ነገሮች ስላሉ ነው። በነገር ላይ ቴዲ አንተም ልትረዳኝ ይገባል። እዚህ ላይ እኔ አሁን አንዳንድ ሰው ሲያዳምጥ ይህን ውይይታችንም እንደ ይሄ ልደቱ የሚባል ሰውዬ ስለ ቅንጅት ከማውራት ውጭ ሌላ ነገር አያውቅም ወይ ሊል ይችላል። ልክ ነው። ይህን ውይይት በተመለከተ እንድናደርግ ጥያቄ አቅርቤ የዚህ ነገር መነሳት ማለት ሰዎች ጥያቄዎች አሏቸው። ቀደም ሲል አላማውን መጀመሪያ ላይ አብራርቻለሁ። ነገሩ ስንገባ በኢትዮጵያዊነት ፖለቲካ ውስጥ ያለው ድንኳን አቅሙ ትንሽ ነው። ስለዚህ ይሄው በውስጡ ያለው አቅም እርስ በርሱ ተዳክሞና እንትን ብሎ ከዛ በኩል የሚቃጣበትን አደጋ ለመከላከል ትልቅ ችግር ይገጥመዋል፣ ገጥሞታልም ደግሞ። ስለዚህ ምናልባት ሰውን ከመተባበርና አንድ ግብ ላይ ከመረባረብ እያገዱ ያሉትን ጉዳዮች እንደው ዛሬ አንስተን ህዝብ የሚጠይቃቸውን ጥያቄ በግልጽ መልስ ቢሰጡበት ይረዳል ለኢትዮጵያዊነት ፖለቲካ በሚል ያዘጋጀነው መድረክ ነው። ማለት ጥያቄዎቹን እንደሰማችሁ ጠይቀናል። አብሮ ግን በመሀላችን ያለውን ይቅርታ የምንጠይቀውን ይቅርታ ተጠያይቀንበት አይደለም የምንለውን አብራርተንበት ተመካክረን ጤናማ የሆነ ውይይት አድርገን ወደሚቀጥለው መሻገር እንድንችል የመገናኛ ብዙሀን ሚና ይሄ ስለሆነ፣ በተለይ ደግሞ ኢትዮጵያ ብሔረተኝነትን እንደ መፈጠር ምክንያት የቆጠረ ሚዲያ ደግሞ ምክንያቱ ይሄ ስለሆነ በኢትዮጵያዊነት ፖለቲካ ውስጥ የሚፈጠሩትን ነገሮች ለህዝብ በግልጽ አውጥቶ መግባባት ላይ እንዲደረስባቸው ይቅርታ የሚጠየቀው ይቅርታ እንዲጠየቅበት ማስቻል ነው ብለን ስላመንን የወሰድነው ሚና ነው። እሺ። ምክንያቱም የኔ ፍላጎት እንዳልነበር ሰው እንዲያውቅ ፈልጌ ነው። ምንም አሁን መነጋገር ያለብን የህልውና አደጋ ውስጥ የገባችው ሀገራችን እንዴት ከዚህ የህልውና አደጋ ትውጣ በሚለው ላይ ነው ጊዜያችንን፣ ጉልበታችንን፣ ትኩረታችንን ማጥፋት ያለ። ግን አልሄዱም። ገብቶኛል። እኔ መጥፎ ነው እያልኩ አይደለም። ግን አንዳንድ ሰው ሁልጊዜ እኔ እዛ ስታክ አድርጌ እንደቀረሁና በዛ ነገር ማውራት ሞድ አድርጎ የሚወስድ ሰው አለ። እንደዛ አለመሆኑን እንዲረዳ ነው ሰው እዚህ ሰዎችም የተለያዩ ሀሳቦች ይገለጣሉና ጥያቄም ላኩልን ብለን ባልነው መሰረት የተላኩ ጥያቄዎች በሰው አእምሮ ውስጥ የሚብላሉ ነገሮች ናቸውና ሰው ከአእምሮ ውስጥ እስካላስወጣቸው ድረስ ነገሩን ችላ ማለት ወደሚቀጥለው ለመራመድ አይረዳም ብለን ስላሰብን ነው። እሺ። አዎ። እና አቶ ቤዛ ያቀረቡ ጥያቄ ላይ ሌላው የነ ዶክተር ብርሃኑ ስልት የነበረው መጀመሪያ አቶ ልደቱን ማስወገድ፣ ቀጥሎ አቶ ኃይሉን ማስወገድ፣ ይሄ በስልት ደረጃ ተይዞ የተሰራ መሆኑን በተደጋጋሚ በመጽሐፎችም ገልጬዋለሁ። መጀመሪያ በግልጽ ነበረ በድርጅት አሰራር ዶክተር ብርሃኑን በነገርህ ላይ በመጽሐፉ ላይ ገልጾታል። አቶ ልደቱን በድምጻችን ለመቅጣት ተነጋገርን እንደ ግሩፕ ተሰባስበን ብሎ ከቅንጅቱ መዋቅር ውጭ ምን ያህል ይዶሉቱ እንደነበረ ያለ ሀፍረት በመጽሐፋቸው ጽፈውታል። ስለዚህ የተደረገው ምንድን ነው? በወቅቱ ይናገሩ የነበረው ልደቱ ብልጣብልጥ ነው፣ አደገኛ ሰው ነው። ስለዚህ መጀመሪያ አቶ ኃይሉን እንያዝና ከእሱ ጋር ሆነን ልደቱን እንምታ፣ እሱን ከመታን በኋላ አቶ ኃይሉን መምታት ቀላል ነው የሚል ስልት ነው ሲያራምዱ የነበረው። በእርግጥም እኔን መቱ። ከዛ በኋላ ያው ሁሉም ሰው በገሃድ አይቶታል። ከእስር ቤት ከወጡ በኋላ ደግሞ እጣ ፈንታው ለኢንጂነር ኃይሉ ደረሰና እሳቸውም ደግሞ ከዛ
ሂደት እንዲገለሉ ተደረገ። የሆነው ይሄ ነው እና በሐሳብ ብቻ ሳይሆን በተግባር ታይቷል። ሌላው ወንድሜ አቶ አለሙ በላይ ያቀረበው ይቅርታ ጥያቄ ነው። ይቅርታውን ጥያቄ መልሼዋለሁ፣ ግን አዲስ አበባ ስለሞቱት ወጣቶች ብሎ ስላቀረበ ዝም ብዬ ላልፈው አልፈልግም። ልቤ በጣም ያዝናል። ግን ማንም ህብረተሰብ ማወቅ ያለበት እኔ በዛም ጊዜ ሳራምደው የነበረው አቋም አሁን ባለን አቅምና ሁኔታ ለወደፊቱም የሚጠቅመን ኢህአዴግን በኃይል ማውረድ አይደለም፣ ኢህአዴግን በግርግር ማውረድ አይደለም፣ በሰላማዊ ሰልፍ ማውረድ አይደለም፣ በሰላማዊ ትግል ማውረድ ነው የሚጠቅመን የሚል ነው ሳራምድ የነበረው አቋም። ቅንጅት ውስጥም እያለን በአስቸኳይ ምርጫው የተጭበረበረ መሆኑን ሰላማዊ ፍጹም ሰላማዊ በሆነ ሁኔታ በሰልፍ ገልጸን ወደ ፖለቲካ እንቅስቃሴያችን እንመለስ፣ ፓርላማ እንግባ፣ አዲስ አበባ እንረከብ፣ ሰላማዊ ትግሉን ጤናማ በሆነ መልኩ እንቀጥል ነበር። የአዲስ አበባ ወጣቶች እንዳይሞቱ የሚያደርገው ስልት የእኛ ስልት ነበር። አንዳንዶቹ የፖለቲካ ኃይሎች ግን ከመንግስት በታች የሆነ ውጤት መቀበል አልፈለጉም። ፓርላማ መግባት፣ አዲስ አበባ መረከብ መንግስት መሆናችንን ያስቀረዋል ብለው ስላሰቡ በዛ መንገድ መሄድ አልፈለጉም። ስለዚህ የአዲስ አበባ ወጣቶች ለምንድን ነው የሞቱት? ሁላችንም እናውቃለን፣ አድማጮችን በብዛት የሚያውቁ ይመስለኛል። እኛን ከቅንጅት ካባረሩ በኋላ እሳት አትጫጫሩ የሚል መግለጫ አውጥተው ህዝቡን ለሰላማዊ አመፅ ጥሪ ያቀርበው ድርጅት በሌለበት ሁኔታ፣ በድርጅት በማይመራ ሁኔታ። ስለዚህ ለቅንጅት ደጋፊ የነበረው ወጣት ወጥቶ ለዛ አይነት ሞት እንዲዳረግ ተደረገ። ስለዚህ እኛ ያን አይነት ጭፍጨፋ፣ ያን አይነት እልቂት የሚያስቀር ስልት ነው የተጠቀምነው። ቅድም ስናገር መሸለም ቢያስፈልግ ኖሮ፣ መመስገን ቢያስፈልግ ኖሮ እኛ እዛ ውስጥ ያራመድነው ስልት እጅግ ጠቃሚ ነበር ያልኩት ያለ ምክንያት አይደለም። ወዳጄ ይህን ቢገነዘቡልኝ ነው። ስለዚህ ይሄ የይቅርታ ጥያቄ የፍትህ ጥያቄ ነው ብያለሁ። ይቅርታ መጠየቅ እኔ ያስደስተኛል እንጂ ምንም አያሳፍረኝም። ግን ላላጠፋሁት ጥፋት ይቅርታ እንድጠይቅ ተጠይቄ መቀበል ግን የፍትህ ጉዳይ ነው ብያለሁ። ምናልባት የጋራ ተጠያቂነት በተመለከተ እንደ የጋራ ተጠያቂነቱንማ ቴዲ ደግሜ ደጋግሜ በዚህ መድረክ ብቻ አይደለም ሁልጊዜ፣ አሁን በቅርቡ ለምሳሌ ኢሴ የተደረገው አዳራሽ ላይ የተደረገው ስብሰባ የሰማ ይመስላል። ኢትዮጵያ አሁን ለገባችበት የጽንፍ ፖለቲካ፣ የአክራሪነት ፖለቲካ ገዢው ፓርቲ ብቻ አይደለም፣ ተቃዋሚዎችም አስተዋጽኦ አለን፣ ድርሻ አለን። ቅድም ምንድን ነው ያልኩትኝ? ኢህአዴግ በፈጸመው ችግር ብቻ አይደለም ሀገራችን እዚህ ችግር ውስጥ የገባችው፣ እኛም መፈጸም ሲገባን ባልፈጸም ነው ጉዳይ ጭምር ነው፣ በእኛም ድክመት ነው እያልኩ እየተናገሩ አሁንም አምናለሁ። መጽሐፌን መለስ ብለህ ብታይ በኢትዮጵያ ፖለቲካ የጽንፍ ፖለቲካ እንዲራመድ መጀመሪያ ወደ ትግሉ በገባሁበት ወቅት እኔም አስተዋጽኦ አለኝ። ለዛ ይቅርታ መጠየቅ አለብኝ ብዬ ይቅርታ ጠይቄያለሁ። ላላጠፋሁት ጥፋት ግን ልመሰገን በሚገባኝ ጉዳይ ግን ይቅርታ ጠይቅ ሲለኝ አንድ ሰው ያ የፍትህ ጥያቄ አይደለም፣ እኔን የማንበርከክና የማሸነፍ ጥያቄ ነው። እሱን ልቀበል አልችልም። ቴዲ አሁን አንተ አንዳንድ ሰዎች ጋር ሳትወድ በግድ ጭቅጭቅ ውስጥ እንደገባ አውቃለሁ። አይደለም ተዘላልፋችኋል፣ ምን እንደው ዝልፊያ የሚለው ጥሩም ባይሆን መልሳት ይቻለሁ። አይ ኖ እነዚህን ሰዎች ይቅርታ መጠየቅ አለብህ። ይሄ ትክክል ፍትህ አይደለም። ፍትህ የሚሆነው ተጨባጭ የሆነ ነገር አቅርቦ ጥፋትህን አሳይቶህ አሳምኖህ ይቅርታ ጠይቅ ተብለህ አልጠይቅም ካልክ ያ ትክክል ያልሆነ ነገር ነው። እኔ ይቅርታ አጥፍቼ ብጠይቅ እኮራለሁ። አብሮኝ የሚኖር ነገር ነው ጥፋት። እስካሁን ብቻ አይደለም ወደፊትም ላጠፋ እችላለሁ። ከጥፋት ጋር ነው ማንኛውም ሰው የሚኖረው። አይደለም ፖለቲካ ውስጥ የኢትዮጵያ ውስብስብ የሆነ ፖለቲካ ውስጥ የገባ ሰው እና በእያንዳንዱ የግል ኑሯችን ከጥፋት ጋር ነው የምንኖረው። የምንማረውም በጥፋት ነው። ስለዚህ የሚያሳፍር ነገር አይደለም። ያለ አግባብ ግን እኔ ይቅርታ እንድጠይቅ የሚጠይቁ ሰዎች ሂውሚሌት የማድረግ ጥያቄ ነው፣ አሸነፍ ነው የማለት ጥያቄ ነው። ይሄ ሊሆን አይችልም። ለፍትህ ነው የቆምኩት። የራሴን ፍትህ አሳልፍ የምሰጥ ሰው አይደለሁ። ለራሴ ፍትህ መሟገት የምችል ሰው ነኝ። ስለዚህ ይሄን ግንዛቤ ውስጥ ማስገባት ያስፈልጋል። ሌላው አቶ መኮንን ያቀረበው ጥያቄ በጣም የሚገርም ጥያቄ ነው። ቲፒኤልኤፍ ሰዎች ለምንድን ነው አቶ ልደቱን ሁልጊዜ የሚደግፉት? ጥሩ ጥያቄ ነው። በሁለት ምክንያት ይመስለኛል። አንዳንዶቹ በቅንነት ነው። በቅን የሚደግፉ ሰዎች ልደቱ የሚያቀርበው ሀሳብ ምክንያታዊ ነው። የመርህ ሰው ነው፣ የፕሪንሲፕል ሰው ነው፣ የብቀላ ሰው አይደለም ብለው ስለሚያምኑ ይመስለኛል። ኮንሲስተንት የሆነ የፖለቲካ አካሄድ እንዳለን ስለሚረዱ ይመስለኛል። የጥላቻ እንዳልሆነ ስለሚረዱ ይመስለኛል። እነዚህም በቅንነት አያቸዋለሁ። በተንኮል ደግሞ የሚደግፉናሉ። እኛ በደገፍነው ቁጥር ተቃዋሚው ኃይል እንዲጠራጠሩ ማድረግ እንችላለን ብለው ደግሞ በሴራ ፖለቲካ የተካኑ ሰዎች ድጋፋቸውን በአደባባይ ሆን ብለው የሚናገሩ ሰዎች አሉ።
ለዚህ እኔ በዚህ ምክንያት ይመስለኛል ሁሉም ሲደግፈኝ የሚታየው እና ይሄን ድረዱ ጥሩ ነው። ሌላው ምርጫው ሰው የሚሞትበት ነው የሚሆነው ምንም ችግር የለውም ብለዋል ጠቅላይ ሚኒስትሩ። ማለት እንግዲህ ሌላ የሚቀየር ነገር የለም የ97ቱ ነገር ይደገማል አሉ። በጣም ያሳዝናል። በጣም አደገኛ። በመጀመሪያ ደረጃ በእኛ በኩል ምርጫ መካሄድ የለበትም የምንለው እንዲህ አይነት አደጋ ይመጣል ብለን ስለሰጋን፣ እንዲህ አይነት አደጋን ማስቀረት አለብን። በዚህ ምርጫ ስናካሂድ በቅድሚያ እርግጠኛ መሆን ያለብን ህዝቡ በነጻነት በሰላማዊ መንገድ መብቱን ተጠቅሞ የራሱን መንግስት የሚያቋቁምበት መሆኑን እርግጠኛ መሆን አለብን። ይሄ ምርጫ በግርግር ገብተንበት የህዝብ እልቂት የሚያስከትል አለመሆኑን መጀመሪያ ቢያንስ በአንጻራዊነት እርግጠኛ መሆን አለብን ከሚል መንፈስ ነው ምርጫ መካሄድ የለበትም አሁን ምንድነው። ከዛ በፊት መሰራት ያለባቸው ብዙ መሰረታዊ ስራዎች አሉ ብለን ስለምናምን፣ ስለዚህ በእርግጥም የ97 አይነት ሁኔታ የሚያስከትል ከሆነ የሚቀጥለው ምርጫው መካሄድ አለበትም የሚለው የእኛ ክርክር ምን ያህል ትክክል እንደሆነ የሚያሳይ ይመስለኛል። አሁንም ቢሆን 97ን ለመድገም ከሆነ የሚመጣው ምርጫ የምናካሄደው መካሄድ አለበት ብዬ አላምንም። 97 ይደገማል ብለው ጠቅላይ ሚኒስትሩ ሲናገሩ ምንም አይነት የመንግስት ተጠያቂነት ያለ አያስመስሉም። ለዚህ ተጠያቂ የሚያደርጉት መንጋውን እሳቸው በሚገልጹት መንገድ ነው መሄድ የፈለጉት። የሚያሳዝን ነው። እንዲህ አይነት ነገር አለ። ይሄ ተገቢ አይደለም። አያሳስብም ወይ ማለት ነው? ተገቢ አይደለም። መንግስት ደጋግመን እንደተናገርነው ምርጫ ከማካሄዱ በፊት በአገሪቱ ሁሉም አካባቢዎች መጀመሪያ የህግና ስርዓትን ማስፈን መቻል አለበት። ህግና ስርዓትን የሚያሰፍን የመንግስት መዋቅር መኖር አለበት። ሰዎች በነጻነት በሰላም መርጠው ወደ ቤታቸው የሚመለስበት ሁኔታ መኖሩ በአንጻራዊነት ሙሉ በሙሉ ማድረግ አይቻልም፣ በአንጻራዊነት መረጋገጥ መቻል አለበት። ስለዚህ ሰው እንደሚሞት እልቂት እንደሚፈጠር እያወቅን ወደ ምርጫ የምንሄድ ከሆነ ይሄ አይደለም የመንግስት ኃላፊነት የግለሰብ ኃላፊነትም ሊሆን አይችልም። አንድ አገር ወዳለሁ የሚል ኃላፊነት ይሰማኛል የሚል ዜጋም እንደዚህ አይነት አመለካከት ማራመድ አለበት ብዬ አላምንም። አይደለም መንግስትና ወይም የሀገር መሪ፣ ይሄ ስህተት ነው። ስለዚህ በእርግጠኝነት ይሄ አባባልም የሚያሳየው አገሪቱና መንግስት ምርጫ ለማካሄድ ሰላማዊ የሆነ ፍትሐዊ የሆነ ምርጫ ለማካሄድ በአስተሳሰብም ደረጃ ገና ዝግጁ አለመሆናቸውን ነው የሚያሳየው። ስለዚህ በዚህ ደረጃ ብንረዳው ጥሩ ይመስለኛል። መሰረተ ልጨርሳት የአንድ ሰው የአንደበት ጥያቄ ከለንደን ነው አንዱ የተነሳው ከኢዜማ ወይም ደግሞ ከነ ዶክተር ብርሃኑ ጋር የተያያዘ ጥያቄ ነው። እነሱ አሁን ትችት እየቀረበባቸው ነው፣ እናንተ ደግሞ በአንጻራዊነት ድጋፍ እየቀረበላችሁ ነው። ማንኛችሁ ተለውጣችሁ ነው ይሄ ሁኔታ የተፈጠረው የሚል ነው። በእኔ እምነት ሁለታችንም አልተለወጥም። የተለወጠው ህብረተሰቡ እኛን የሚያይበት አይን ነው። እኔ እስከማውቀው ድረስ እነ ዶክተር ብርሃኑ ቀድሞም የመርህ ሰዎች አልነበሩም። አሁንም የመርህ ሰዎች አለመሆናቸውን የሚያሳይ ስራ ነው የሚሰሩት። ከዛ በተቃራኒ ከእነሱ ይጠብቅ የነበረ የህብረተሰብ ክፍል እንዳለ አውቃለሁ። ስህተት ነው። እኔ አያስደንቀኝም አሁን የሚያደርጉት ነገር፣ ድሮም ሲያደርጉት የነበረ ጉዳይ ነው። እኛም አልተቀየርንም። ድሮም በመርህ ነው የምንደግፈው የምንቃወመው፣ አሁንም ያለውን ስርዓት የምንደግፈው የምንቃወመው በመርህ ነው። ከዛ የተለየ አቋም የለንም። ስለዚህ በእኔ እምነት እነ ዶክተር ብርሃኑም ተቀይረው አይደለም፣ እኛም ተቀይረን አይደለም። ሰው ግን እኛን የሚያይበት አይን ተቀይሮ ነው ብዬ አምናለሁ። በዚህ ቢረዱ ልይ ጥሩ ነው። ሌላው ከሁለት ጥያቄ ከባልደራስ ጋር ተያይዞ የቀረበ ጥያቄ እኔ መሰረታዊና ወቅታዊ ጥያቄ ነው ብዬ አምናለሁ። በእኛ በኩል ቴዲ እንደምታውቀው እንደውም በዚህ በአንተ ሚዲያ ቀርበን አቋማችንን ገልጸናል። የባልደራሱ የሚያራምደው አቋም በአሁኑ ሰዓት የእኛም አቋም ነው። ለረዥም ጊዜ የታገልንለት ምንደግፈው አቋም ነው። ስለዚህ በዚህ ጥያቄ ባልደራሱና እኛ ተባብረን ልንሰራ እንችላለን ብለን እናምናለን። የጋራ ጥያቄያችን ነው ብለን እናምናለን። ይህን አቋማችንን ገልጸናል። እኛ በባልደራስ በኩል ግን አቶ እስክንድር በተለያዩ ሚዲያዎች ደጋግሞ ሲገልጽ እንደሰማሁት ሁለት ቅድመ ሁኔታዎች አስቀምጧል። ከእኛ ጋር ተባብሮ ስለመስራት ተጠይቁ፣ አንደኛ ይቅርታ ይጠይቁ የሚል ጉዳይ ነው። ስለዚህ ይሄ ይቅርታ ይጠይቁ የሚለው ጥያቄ ፍትሐዊ ጥያቄ ነው ብዬ አላምንም። እንደማንቀበለው እየታወቀ የቀረበ ጥያቄ ነው እና ተባብሮ ለመስራት እንቅፋት የሚሆን ይመስለኛል። ይህ አስተሳሰብ አንድ። ሁለተኛ አቶ እስክንድር አንድ ሌላ ቅድመ ሁኔታ በአንድ ሚዲያ ሲያቀርቡ ሰምቻለሁ። እኛ ልንደግፈው የምንችል ፓርቲ በአዲስ አበባ ላይ ብቻ ሳይሆን በመላው ኢትዮጵያ በምርጫው ተሳትፎ ተጽዕኖ መፍጠር የሚችል መሆን አለበት ብለዋል። ይህን እኛ ማሟላት አንችልም። እንደ ኢዴፓ አሁን እኛ አሁን ባለን ድርጅታዊ አቅም በመላው ኢትዮጵያ እዚህ ግባ የሚባል ተጽዕኖ መፍጠር የምንችል አይደለም።
አሁን ባለን አቅም ምክንያቱም ላለፉት 3 አመት ከ6 ወራት ከትግሉ ውጪ እንድንሆን ከስራ ውጪ እንድንሆን ተደርገን በህልውና ፈተና ውስጥ ነው የነበረው። ገና ህልውናችንን ካገኘን አሁን ገና አንድ ወር አልሆነም። በዚህ በቀሪው ጊዜ ምርጫ የሚካሄድ ከሆነ በዚህ አጭር ጊዜ ውስጥ በኢትዮጵያ ደረጃ ተጽዕኖ መፍጠር የሚችል ሚና አይኖረንም እኛ። ስለዚህ ያን ቅድመ ሁኔታ እናሟላ ማለት ነው። እነዚህ 2 ቅድመ ሁኔታዎች ከባልደራሱ ጋራ እንዳንሰራ እንቅፋት የሚሆኑ ይመስለኛል። በእኛ በኩል ግን ይሄንም ብለው አሁንም ቢሆን ይሄን ሐሳባቸውን መቀየር ከቻሉ ከባልደራሱ አካል ጋራ ተባብረን መስራት ችግር አለብን ብለን እናምን፣ ፍላጎት አለን ይሄን ቅድመ ሁኔታ አስቀቀየሩ ድረስ። ስለዚህ ኳሱ ያለው እኛ ጋር አይደለም። ግን ደግሞ አንድ መታወቅ ያለበት ነገር አለ፣ ተደጋግሞ ሲነገር ምሰማው ከባልደራሱ ሰዎች እኛ ያልደገፍነው አካል በአዲስ አበባ አይመረጥም የሚል አይነት አቋም ተይዞ ያለው ይሄ ጥሩ አይመስለኝም። የአዲስ አበባ ህዝብ የተቀበለው ቀብድ የለም ከማናችን። የራሱ አጀንዳ እንሰራለን ማለታቸው ሊሆን አይችልም። እሺ፣ የራሱ አቋም አለ የአዲስ አበባ ህዝብ። ስለዚህ ምርጫ ሲመጣ ቅስቀሳ ውስጥ እንገባለን፣ አጀንዳችንን ለአዲስ አበባ ህዝብ እናቀርባለን። የአዲስ አበባ ህዝብ እነ እስክንድር ካልነገሩት በስተቀር እኛን አይመርጥም ብለን አናምንም። አቋማችንን ከደገፉ አዳምጦ ሊመርጠን ይችላል። ስለዚህ በእኛ በኩል ካልታለፈ በስተቀር መመረጥ አይቻልም ብሎ አቋም ማራመድ ነው የሚጠቅም አይመስለኝም። አሁን ወይ የተረዳችሁት? አዎ፣ እኛ እንደዛ ነው የተረዳ። እሺ፣ አይ ቆይ፣ በሌላ መልኩ ልናየው እንችላለን። እንደ አንድ ማህበራዊ ንቅናቄ ለአዲስ አበባ የሚገባውን ያህል ቁርጠኝነት የሌለው ፓርቲ እንዳይመረጥ እንሰራለን ማለት ነጻነታቸው አይደለም? ይቻላል። ያንን እንዳሉ ተደርጎ ለምን የለም? እንዳይመረጥ እንሰራለን ትክክል ነው። እኛ ያልደገፍነው አካል ግን ሊመረጥ አይችልም ብሎ ማለት ትክክል አይደለም። ሊመረጥ አይችልም እኮ የህግ የማውጣት ወይም የማስፈጸም አቅም የላቸውም። የማህበራዊ ንቅናቄ ናቸው፣ ግን ኢንዶርስ እናረጋለን። የሆነ እኮ ሳይፈታ የታለበ ነው ቴዲ። ቆይ ቆይ እኮ ስለዚህ ለምን በዛው ባላቸው በማህበራዊ ንቅናቄነታቸው ለምን አይወሰዱም ማለት ነው? ማህበራዊ ንቅናቄ ናቸው። እኛ የምንደግፈው የምን ከጎኑ የምንቆመው ፓርቲ ካገኘን እንዲመረጥ የሚቻለውን ሁሉ እናረጋለን። ለአዲስ አበባ የሚገባውን ያህል የአጀንዳ ምንድን ነው የትግል ቁርጠኝነትና የአስተሳሰብ ጥራት የለውም ብለን የምናስበው ፓርቲ እንዳይመረጥ ደግሞ እንሰራለን አሉ። መብታቸው ነው እሱ። እንዲያ ተደርጎ ለምን አይወስድም? እነሱ ከሆነ እየገለጹ ያሉት ተገቢ ነው። እኔ ባለኝ መረዳት ከዚህ ውጭ ያለው ምንድን ነው? ከዚህ ውጭ ያለው ምን ሊሉ ይችላሉ? ባለኝ መረዳት ኢንተርቪያቸውን ተከታትያለሁ ስራዬ ብዬ፣ እየተናገሩ ያሉት እኛ ያልደገፍ ነው እኛ የማናምንበት አካል ሊመረጥ አይችልም የሚል ቶን ነው። ሊመረጥ አይችልም ሊሉ ይችላሉ። አንተ የተረዳኸው እንደሱ ከሆነ እሰየው እኮ አልኩ። እሱን ማድረግ መብታቸው ነው። አዎ፣ ግን የኔን አቋም ልንገር። እኔ የሚያዋጣን ብዬ የማስበው ተባብረን በስርዓት ነው። ኦኬ፣ አንደኛ ኮንትራዲክት የሚያደርግ ሀሳብ አለ። አሁን ለምንድን ነው እኛን አሁን ከኢህአዴግ ጋራ በቀጥታም ይሁን በተዘዋዋሪ ተባብሮ የሰራ አካል ጋራ አብረን አንሰራም? ለዚህ ይቅርታ መጠየቅ አለባቸው ተብለናል። እኛ እስከሚገባን ድረስ ተባብሮ ሰሩ የተባል ነው አዲስ አበባ እንረከብ በማለታችን ፓርላማ በመግባታችን ነው። እኔ እስከሚገባኝ ድረስ በሚመጣው ምርጫ የምንሳተፈው አዲስ አበባን ለመረከብ ነው። ይሄ ኮንትራዲክት ያደርጋል። ያን የዛሬ 15 ዓመት የተሰራውን ስህተት በሌሎቹ ኃይሎች የተሰራውን ስህተት የእኛ ስህተት አድርጎ ማቅረብም አይጠቅምም። እኔ አሁን ማለት የምፈልገው ምንድን ነው፣ በእኛ በኩል አሁን ኢትዮጵያ ላለችበት ሁኔታ የሚጠቅመው ያለፈ ችግር እያነሱ መወቃቀስ አይደለም። አደለም ቀርቶ ተለያይተን እና አንድም ላይ አንድም ሆነን ቆመን የወቅቱን ችግር መወጣት እጅግ አስቸጋሪ ነው። ኢብን አዲስ አበባንም ማሸነፍ እንዲህ በቀላል የምንወጣው ነገር አድርጎ ማቅረብም ተገቢ አይደለም። ኢህአዴግ ቀላል ስራ አይደለም እየሰራ ያለው። አሁን አጀንዳ አቅርቦ አዲስ አበባ ያሸንፋል ብለው ይገምታሉ? እኔ አንዳንድ ሰዎች አቃለው እንደሚያቀርቡት አቃለየው አላቀርበውም። አክብጄ ነው የማየው። አክብደነውም ስንገባ ነው ውጤት የምናመጣው ብዬ አምናለሁ። አዎ፣ ለምን በላይ በአዲስ አበባ ጉዳይ ላይ የአንድ ዘውግን የበላይነት በይፋ ሊያረጋግጥ አቋም የወሰደ ፓርቲ በአዲስ አበባ ህዝብ ዘንድ የአብላጫውን ድምፅ አግኝቶ የአዲስ አበባን አስተዳደር ይረከባል የሚል አሰስመንት አሎት ወይ ግምት አሎት? አለኝ። እንዴ ግን አይደለም፣ ከዛ ተጻራሪ የቆመ ሀይል ያሸንፋል ብዬ አስባለሁ። ኢህአዴግ ከሚያራምደው የአዲስ አበባን ጥቅም አያስጠብቅም። ኢህአዴግ አሁን የሚያራምደው ግልጽ ነው አይደለ እንዴ? ግን በኢትዮጵያ ተጨባጭ ሁኔታ ምርጫ ውስጥ ስትገባ ምንም ነገር አይፈጠርም፣ ከዚህ የተለየ ውጤት አይመጣም ብሎ አቃሎ መቅረብ ተገቢ ነው ብዬ አላምን። እሱ እንደ ፖለቲካ አካሄድ ትክክል ሊሆን ምንድን ነው እያልኩ ያለሁት፣ ኢህአዴግ ቀላል ድርጅት አይደለም። አሁን በሴቶች አደረጃጀት፣ በሃይማኖት ጉዳይ፣ በስራ ፈጠራ ብዙ ስራዎች እየተሰሩ ነው፣ በግልጽ የምናያቸውም በግልጽ የማናያቸውም። ስለዚህ አዲስ አበባ የሚደረገው ምርጫ አንደኛ የህልውና ጥያቄ ነው ብዬ አምናለሁ።
መሰረታዊ ጥያቄ ነው። ይሄን ጉዳይ በምንም ነገር ኮምፕሮማይዝ ማድረግ አለብን ይላል። ስለዚህ ተገቢ ባልሆነ ቅድመ ሁኔታ ተገቢ ባልሆነ ነው መናቆር ይሄን እድል ማጣት አለብን ይላል። ስለዚህ ችግራችንን ችግር አድርገን በውስጣችን ቅራኔና መሻከር እንኳን ቢኖር ይሄን ለሀገርና ለህዝብ ጥቅም ወደ ጎን ትተን ተባብረን መስራት አለብን ይያምናለሁ። ለጋራ ጥቅም ከዚህ አንጻር ነው እኛ ይሄን ትተን ነው አቶ እስክንድር ከ97 ምርጫ እኛን የሚጎዳ ነገር አልፈጸሙም ብለን አይደለም። በጋድ የሚታወቅ ነገር ሰርተዋል። ያን ግን በእኛ ፈጽመዋል ብለን አሁን የኢትዮጵያን ህልውና ችግር ውስጥ የሚከታ አቋም አንፈልግም። ከእሳቸውም ጋር ተባብረን ለመስራት ዝግጁ ነን። እኛ ዝግጁ ሆነን እያለን እሳቸው እንዲህ አይነት ቅድመ ሁኔታ ማቅረባቸው ተገቢ አይመስለኝም። አሁን ግን የምንለው አሁንም አልረፈደም። ይሄ አቋም መስተካከል ያለበትና አብረን መስራት የሚሻል ይመስለኛል። እነሱና እኛ ብቻ አይደለም፣ የአንድነት ኃይል ነኝ የሚለው ኃይል ሁሉ በዚህ ጉዳይ ላይ መተባበር አለበት። ቴዲ፣ እኛ አሁን ወደ ምርጫ የምንገባ ከሆነ ማለት ነው ሌሎች የእኛን አቋም የሚጋሩ ለአዲስ አበባ ህዝብ ጥቅም የቆሙ ፓርቲዎች ቢኖሩ መቀመጫ ለመልቀቅ የውድድር ዝግጁ ነን። በመቀመጫ ደረጃ ብቻ አይደለም፣ የእኛን ሚና የሚተካ ፓርቲ እንኳ ቢኖር ላለመፎካከርና ከምርጫ ራሳችንን ለማግለል ዝግጁ ነን። ለምን? የምርጫው ጉዳይ ቅድም እንዳልኩ የፓርቲ የማሸነፍና የመሸነፍ ጉዳይ አይደለም። የኢትዮጵያን ህልውና የሚወስን ጉዳይ ነው የአዲስ አበባ ምርጫ። ይህን ጉዳይ በምንም መልኩ በድርጅት በግለሰብ ስሜት ኮምፕሮማይዝ ማድረግ አስፈላጊ ነው ብያለሁ።